አርእስተ ዜና በተለያዩ የሀገሪቱ አካባቢዎች ከጊዜ ወደ ጊዜ እየተበራከተ የመጣው የሰዎች እገታ በቂ ትኩረት ይሰጠው ሲል ኢሰመጉ አሳሰበ የነጭ ሳር ብሔራዊ ፓርክ ሰራተኞች በፓርኩ የሚፈጸሙ ብልሹ አሰራሮችን አጋልጣቸዋል በሚል ከፓርኩ እንዲወጡ መደረጉን ቢናገሩም ባለሥልጣኑ በበኩሉ አስተባበለ የፋኖ ታጣቂ ቡድን በውስን አካባቢዎች እየተሽለከለከ ወደ ተራ የሽፍትነትና ውንብድና እንቅስቃሴ ውስጥ ገብቷል ሲል አቶ ተመስገን ተናገሩ የኢራኑ አያቶላ አረብ ሀገራት ምግብና ነዳጅ ለእስራኤል እንዳይልኩ አሳሰቡ ሰላም ጤና ይስጥልን እንደምናምስታችሁ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ኤሮብ ጥቅም 21216 አባይ ዜና ዋና ዋና ነጥቦችን በማስቀደም ተጀምሯል በምሽቱ የዜና ወጃችን በርካታ ዘገባዎችን እናንተ እናድርሳለን አባይ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል አብራችሁን ቆዩ ወደ ቀዳሚው ዜና ስናልፍ በተለያዩ የሀገሪቱ አካባቢዎች ከጊዜ ወደ ጊዜ እየተበራከተ የመጣው የሰዎች እገታ በቂ ትኩረት ይሰጠው ሲል ኢሰመጉ አሳሰበ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች ለሚፈጸሙ እገታዎች መንግስት በቂ ትኩረት በመስጠት እንዲያስቆም ሲል ጠይቋል ከቅርብ ጊዜ ወዲህ የውጭ ሀገር ዜጎች ጭምር የድርጊቱ ሰለባ እየሆኑ መጥተዋል ያለው ኢሰመጉ ከፍተኛ የሆነ የሰብዊ መብት ጥሰትን እያስከተለ ይገኛል ብሏል የፌዴራል መንግስት ታግተው የሚገኙ ዜጎችን እንዲያስለቅቅና አስፈላጊውን ክትትል በማድረግ ወንጀለኞችን ለህግ እንዲያቀርብ ሲል ኢሰመጉ ጠይቋል እንዳልካቸው ወዳጄ ተጨማሪ ያለው ከቅርብ ጊዜ ወዲህ በተለያዩ የሀገሪቱ አካባቢዎች በተደጋጋሚ ጊዜ በዜጎች ላይ እገታ መፈጸሙ ይነገራል ባለፉት ጥቂት ዓመታትም በተለያዩ የኢትዮጵያ ክፍሎች አልፎ አልፎ ይፈጸም የነበረው እገታ መልኩን ቀይሮ በአብዛኛው የአገሪቱ ክፍል ማጋጠሙን የሚገልጹ መረጃዎችም ሲወጡ ይስተዋላል ከቤት ሰራተኞች እስከ ታጣቂዎች ድረስ ለገንዘብ ሲባል የሚፈጸመው እገታ በርካቶችን ለማህበራዊና ኢኮኖሚያዊ ምስቅልቅል ዳርጓልም ይባላል ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል እየተገደዱ መኖራቸው ይነገራል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች በተለይም በኦሮሚያ ክልል በታጣቂዎች የሚፈጸሙ ጥቃቶችና እገታዎችን የፌዴራል መንግስትና የክልሉ መንግስት እንዲያስቆሙ መጠየቁ ይታወሳል ነገር ግን በተለያዩ የሀገሪቱ አካባቢዎች የሀገራችን እንዲሁም የውጭ ሀገር ዜጎች ላይ በታጠቁ ቡድኖች እየተፈጸመ ያለው ገታ ከጊዜ ወደ ጊዜ እየጨመረ የመጣና ከፍተኛ የሆነ የሰብአዊ መብት ጥሰትን እያስከተለ መቀጠሉን ኢሰመጉ ዛሬ ባወጣው መግለጫ አስታውቋል ድርጊቱን መንግስት ያለበትን የዜጎችን ደህንነት የመጠበቅ ኃላፊነት በአግባቡ እየተወጣ ባለመሆኑ ዜጎች በሚታገቱበት ወቅት ባገታቸው አካል በህይወት የመኖር መብታቸው የአካል ደህንነት ማሰቃየት ወይም ሌላ ጭካኔ የተሞላበትና ኢሰብአዊ ወይም አወራጅ አያያዝ አሊያም ቅጣት እንዳይደርስባቸው የመጠበቅ መብት የጣሰ ነው ሲል ኢሰመጉ አስታውቋል በሂደቱ ላይ ሰብአዊ መብቶቻቸው እንደሚጣሱ መረዳት ይቻላል ያለው ኢሰመጎ በተለያዩ የሀገሪቱ አካባቢዎች በሚገኙ ዜጎች ላይ ደህንነት እንዳይሰማቸው ያደረገ በመሆኑ በነጻነት ከቦታ ቦታ ለመዘዋወርና የዕለት ተግባራቸውን ለመከወን ተግዳሮት እየሆነባቸውና በስጋት እንዲኖሩ ያደረጋቸው መሆኑን መገንዘብ ይቻላል ሲልም ኢሰመጉ ገልጿል የእገታ ድርጊት የሚፈጸምባቸው አካባቢዎች በተደጋጋሚ ጊዜ የሚፈጸምባቸው ቦታዎች መሆናቸው እየታወቀ ዘላቂ መፍትሄ ባለመሰጠቱ በአካባቢዎቹ የሚኖሩ ሰ ች እንዲሁም የሚዘዋወሩ ሰዎች የእገታ ሰለባ ሆኗል በድርጊቱም ቁጥራቸው አነስተኛ የማይባሉ ሰዎች ህይወታቸው ሊያልፍ ችሏል ሲል ኢሰመጉ በመግለጫው አመልክቷል ተመሳሳይ እገታዎች በኦሮሚያ ክልል ምስራቅ ሸዋ ዞን የተለያዩ ወረዳዎችና በኦሮሚያ ክልል ሰሜን ሸዋ ዞን በሚገኙ የተለያዩ ወረዳዎች ላይ መኖራቸውንና እነዚህ እገታዎች በውጭ ሀገር ዜጋዎች ላይ ጭምር እየተፈጸመ መሆኑን የሚያሳዩ መረጃዎች ኢሰመጉ ያሉት ሲሆን እነዚህን መረጃና ማስረጃዎችን በማደራጀት ዘገባዎችን በማዘጋጀት ላይ እገኛለሁ ሲል ኢሰመጉ አስታውቋል። በመሆኑም የፌዴራል መንግስት እየተፈጸሙ ላሉ የእገታ ድርጊቶች ተገቢውንና በቂ ትኩረት እንዲሰጥ እንዲሁም የድርጊቱ ፈጻሚዎችን ተጠያቂ እንዲሆኑ የሚያስችል ህጎችንና ፖሊሲዎችን በማርቀቅ ተፈጻሚ የሚሆኑበትን መንገድ እንዲያመቻች በተጨማሪም በአለም አቀፍ የሰብዊ መብት ተቋማት በተሰጠው ምክር ሀሳብ መሰረት ሰዎችን አስገድዶ ከመሰወር ለመጠበቅ የወጣውን አለም አቀፍ ስምምነት እንዲያጸርቅ ሲል ኢሰመጉ ዛሬ ባወጣው መግለጫ መንግስትን ጠይቀዋል የኦሮሚያ ክልል መንግስት በክልሉ በታጣቂ ቡድኖች እየተፈጸመ ያለውን የሰብዊ መብጥሰትን በማውገዝና አስፈላጊውን ክትትል በማድረግ ወንጀለኞችን ለህግ እንዲያቀርብ የኦሮሚያ ክልል መንግስትም ሆነ የፌዴራል መንግስት የጸጥታ አካላት በኦሮሚያ ክልል ምስራቅና ሰሜን ሸዋ ዞኖች ውስጥ የሚፈጸሙ እገታዎችን እንዲያስቆሙ እንዲሁም ታግተው የሚገኙ ዜጎችን ተገቢውን የህግ ስነ ስርዓት በመከተል እንዲያስለቅቁ ሲል ይሰመጉ አሳስበዋል በፌዴራል ዋና በክልል የሚገኙ የሚመለከታቸው የመንግስት የጸጥታ አካላት ለማህበረሰቡ በቂ ጥበቃ በማድረግ ከስጋት ነጻ የሚሆኑበትን መንገድ እንዲያመቻቹ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ በወጣው መግለጫ ጠይቋል ኢሰመጉ አክሎም ከላይ የተዘረዘሩትን ጉዳዮች አስመልክቶ ተጨማሪ የምርመራ ሥራዎችን በመስራት ዝርዝር ዘገባዎችን የሚያዘጋጅ መሆኑን በመግለጫው አመልክቷል የነጭ ሳር ብሔራዊ ፓርክ ሰራተኞች በፓርኩ የሚፈጸሙ ብልሹ አሰራሮችን አጋልጣቸዋል በሚል በፓርኩ እንዲወጡ መደረጉን ቢናገሩም ባለስልጣኑ በበኩሉ አስተባበለ በነጭ ሳር ብሔራዊ ፓርክ ህገወጥ የሰዎች ሰፈራን ጨምሮ ሌሎች የተለያዩ ብልሹ አሰራሮችን እየተፈጸሙ መሆኑን ተከትሎ ለምን ብለን በመጠየቃችን ስንሰራበት ከነበረበት ፓርክ እንድንለቅ ተደርገናል ሲሉ ዘጠኝ የፓርኩ ሰራተኞች ቅሬታቸውን ለአባይ ቴሌቪዥን ገልጸዋል ቅሬታውን በተመለከተ ምላሽ የሰጡት የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ምክትል ዋና ዳይሬክተር በበኩላቸው ሰራተኞቹ ፓርኩ እንዳይረጋጋ ከፍተኛ ችግር ሲፈጥሩ የነበሩ መሆናቸውን ተናግረው ፓርኩ ሰራተኞቹን በየትኛውን ቦታ የማሰራት መብቱን መጠቀሙን አስረድተዋል እያሱ በለጠ በኦሮሚያ ና በደቡብ ኢትዮጵያ ክልሎች መካከል በሚገኘው ነጭ ሳር ብሔራዊ ፓርክ ህገወጥ የሰዎች ሰፈራን ጨምሮ ሌሎች የተለያዩ ብልሹ አሰራሮች እየተፈጸሙ መሆኑን ተከትሎ ለምን ብለን በመጠየቃችን ረጅም አመት ስንሰራበት ከነበረው ፓርክ እንድንለቅ ተደርገናል ሌሎች ፓርኮች ላይ ትመድበናል ሲሉ ዘጠኝ የፓርኩ ሰራተኞች ቅሪታቸውን ለአባይ ቴሌቪዥን ገልጸዋል ሰራተኞቹ በነጭ ሳር ብሔራዊ ፓርክ ለበርካታ አመታት ስናገለግል ቆይተን ትዳር መስርተን ልጆች ወልደን ና ቤት ሰርተን በሰላም በተቀመጥንበት በፓርኩ የሚፈጸሙ ብልሹ አሰራሮችን ለምን አጋለጣቸው በሚል ከፓርኩ ያለፍቃዳችን አስወጥተው ወደ ሌሎች ፓርኮች መድበውናል ብለዋል ያለ ፍቃዳችን ከፓርኩ እንድንወጣ መደረጉ ቤተሰቦቻችን እንዲፈናቀሉና ልጆቻችን ትምህርታቸው እንዲያቋርጡ አድርጓል ሲሉም ቀሬት አቅራቢዎቹ አክለዋል በደል ደርሶብናል ካሉ ዘጠኝ ሰዎች መካከል አስተየታቸውን ለአባይ ቴሌቪዥን በስልክ የሰጡ ግለሰብ ብልሹ አሰራር በማጋለጣችን ተጠቂ እንድንሆን አድርጎናል ያሉ ሲሆን ፓርኩ ስጋት ላይ መውደቁን ተናግረዋል ብልሹ አሰራር እናጋልጣቸዋል በሚል ነው ዝውር የተደረግ ነው ብልሹ አሰራሩ ምንድን ነው ከተባለ ህገወጥ አደን አለ ፓርክ ውስጥ ህገወጥ ቤት ወረራዎች አሉ ቤት ትምህርት ቤቶችም ጤና ኬላዎችም ወፍጮዎችም የመሳሰሉ ነገሮች ፓርክ ውስጥ ይሰራሉ ድሮ ድሮ ህገወጥ ሰፈራ አስር ኪሎ ሜትር አካባቢ የነበረው ወደ ሀያ አምስት ኪሎ ሜትር ዘልቆ ገብተውን ሜዳማ አካባቢ ነው ይሄ ሰፈራ የተደረገ ያለው ለውጡን ተከትሎ ምንም አይነት ፓርኩ ላይ የደረሰ ጫና የለም በሚል በውሸት ሪፖርት ከዋና ቢሮ ጋር እየተባበሩ ኦሬዲ ፓርኩ እየወደመ ነው በአሁን ሰዓት የሚገኘው አሁን አካባቢ ላይ ያለው እንቅስቃሴ ኦሬዲ ያው ፓርኩ ከፓርክነት ወጥቶ መካነ መቃብር ሁሉ የሆነ ነው ያለው እና አካባቢው ላይ አሁንም ህገወጡ ሰፈራው ቤቶች አደን ጦሽ አጠቃላይ እንቅስቃሴው ፓርኩን ፓርክ አያስመስልም ቅሬታ አቅራቢው አክለውም ያለ ፍቃዳችን ከፓርኩ እንድንወጣ መደረጉ ቤተሰቦቻችን እንዲፈናቀሉና ልጆቻችን ትምህርታቸውን እንዲያቋርጡ አድርጓል ሲሉም አስረድተዋል እኛ አሁን አንደኛ ቤተሰብን በትነናል ሁለተኛ የሚማሩ ተማሪዎችም ትምህርት አቋርጧል ደሞዝም ተቋርጦብናል ያው እኛም አሁን ስራ ቁመን ሜዳ ላይ ነው ያለ ነው ከፋርኩ ጋር አንደኛ አሁን ፋርኩ ህልውና እንዲከበር ነው እኛ ትግላችን ዝውሩ ህገወጥ ነው ምክንያቱም ብልሹ አሰራርን መታገል ማንም እንደዚህ አይነት ነገር አሉታዊ ተጽዕኖ ያመጣል ብሎ በማያስብበት ብልሹ አሰራሪን ማጋለጥ እንዲሁም ልንመሰገንና ለእውነትና ለፊት የቆሙ ሰዎች ተብለን ልንሸለም በሚገባበት ሰአት ላልተፈለገ ዝውር መዳረጋችን የዱር እንስሳት ጥበቃ ባለስልጣን ምክትል ዋና ዳይሬክተር አቶ ሰለሞን መኮንን በበኩላቸው የነጭ ሳር ብሔራዊ ፓርክ ሰራተኛ የሆኑ ዘጠኝ ግለሰቦች ፓርኩ እንዳይረጋጋ ከፍተኛ ችግር ሲፈጥሩ የነበሩ ናቸው ያሉ ሲሆን ተቋማቸው ሰራተኞቹን ከአንዱ መስሪያ ቤት ወደ ሌላ ቦታ የማዘወር መብት እንዳለውም አስረድተዋል የተባለው ነገር ከእውነት የራቀ ነው እኛ የነጭ ሳር ብሔራዊ ፓርክ ሰው ችግሮች ያሉበት ፓርክ ነው እንደ ማንኛውም ብሄራዊ ፓርክ ስለዚህ እነዚህን ሶስት ሰራሽ ችግሮች ለመፍታት በአንድ በኩል በውስጥ አደረጃየታችንን እየፈተሽ ነው ያለ ነው በሌላ መልኩ ደግሞ ከሚመለከታቸው የክልል የዞን የወረዳ እንዲሁም የፌዴራል ተቋማት ጋር ተጠናክረን በመስራት ችግሮቹ ለመፍታት ጥረት እያደረግን ነው ያለ ነው ስለዚህ አንደኛ የባለስልጣን መስሪያ ቤቱ ያው በአዋጅ የተቋቋመ ባለስልጣን መስሪያ ቤት ነው ስለዚህ በስሩ አስራ አንድ ብሔራዊ ፓርኮች ሁለት መጠለያዎችን እናስተዳደራለን በቀጥታ ስለዚህ ሰራተኞቹን ከአንዱ ብሔራዊ ፓርክ ወደ ሌላዊ ብሔራዊ ፓርክ አዛውረን የማሰራት መብቱም አለን ስለዚህ በአንድ ብሔራዊ ፓርክ ብቻ የሚታጠር ባለሙያም ሆነ እስካሁት ሊኖር አይችልም በጎሳ በመከፋፈል እዛ አካባቢ ስራ እንዳይሰራ አንዳንዶቹ ከዛ አካባቢ ወደ ሌላ ብሔራዊ ፓርክ እንዲዛወሩ የተደረገው እንዳሁም በህግ ራሱ ጉዳያቸው በህግ እየታዩ ያሉ አሉ መሳራ መቀማት፣ ሰው እስከ መደብደብ ቡድን ፈጥሮ ጀስት ሰላማዊ አይነ ሁኔታ እንዳይፈጠር ችግር ሲፈጥሩ የነበሩ ሰራተኞች ተለይተው ነው ይህ አስተዳደራዊ እርምጃ የተወሰደው ከድርጊታቸው እንዲቆጠቡበት ተደጋጋሚ ሲነገራቸው የቆየ ቢሆንም ሊያስተካክሉ ባለመቻላቸው ፓርኩን ለቀው ሌላ ፓርክ ተመድበው እንዲሰሩ ተደርገዋልም ብለዋል አክሎም የሰራተኞቹ ደሞዝ ወደ ተመደቡበት ቦታ በመዛወሩ ደሞዝ ሊከፈል የሚችለው አዲስ የተመደቡበት ቦታ በመገኘት ብቻ መሆኑን አስረድተዋል አመራሩ በየደረጃ ያለው አመራር አምኖበት ነው ይሄ እርምጃ የተወሰደው እርምጃ ብንወስድ ኖሮ እንደዚህ አይነት እርምጃ አይደለም የሚወሰደው ብሔራዊ ፓርክ ውስጥ ያሉትን ችግሮች እንዲፈታል ስለታገሉ አይደለም ትልቁ ነገር ግን በተለይ እነዚህ ችግር ፈጠረው የተባሉ ግለሰቦች እንዲማሩ ነው እንዲማሩ ና ቀጣይ ከችግሮቻቸው እንዲወጡ ለማድረግ እንጂ ለሞጉዳት ተብሎ የተወሰደ እርምጃ እንዳልሆነ ሊሰመርበት ይገባል ዝውር ደብዳቤ ከደረሳቸው ቀን ጀምሮ የተመደቡበት ቦታ ሄደው ችግር እንኳ ካለ የቤተሰብ ችግሮችም ካሉ በሂደት የሚታዩ ነገሮች እንዲታዩላቸው ማድረግ የሚቻለው ባለስልጣን መስሪያ ቤቱ የወሰደውን እርምጃ ተቀብለው አስረድተው መልሰው ከተወሰነ ወር በኋላ ደግሞ ታርመው ወደ ቤተሰቦቻቸው እንዲመለሱ ማድረግ እንጂ ጥሩ ሊሆን የሚችለው ያው ደግሞ ከተመደቡበት ቀን ጀምሮ ወደ ተመደቡበት ብሔራዊ ፓርክ ስለሚላክ የቶዶዳሽ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአባይ ዜና መረጃችንን ነው አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሳይ ለርስናል መረጃዎችን ይዛለች ተከታትለን እንመለስ ከድርቅ ጋር በተያያዘ በአማራና ትግራይ ክልሎች ከአምስት ሚሊዮን በላይ ሰዎች ተጎጆች መሆናቸው ተገለጸ ከድርቅ ጋር በተያያዘ በአማራና ትግራይ ክልሎች ከአምስት ሚሊዮን በላይ ሰዎች ተጎጆ መሆናቸውን የተባበሩት መንግስታት ድርጅት የሰብዊ ጉዳዮች ማስተባበሪያ ቢሮዎች አስታውቋል በአማራ ክልል ከ አምስት ሚሊዮን የሚሆኑ የክልሉ ነዋሪዎች በእርሻ ሰብላቸው መጎዳትና በታዋይ መሰራጨት እንዲሁም በክልሉ በመካሄድ ላይ ባለው የትጥቅ ግጭት ሳቢያ ለተረጅነት የተጋለጡ መሆናቸው ተጠቁሟል በተመሳሳይ በትግራይ ክልል ከ ሚሊዮን በላይ ነዋሪዎች በምግብ እጥረት ችግር እንደሚያጋጥማቸው ያመላከተው የመንግስታቱ ድርጅት ማስተባበሪያ ቢሮ በምክንያትነት ያስቀምጠውም የክልሉ የመር እርሻ ምርት መጠን ከአማካኝ በታች እንደሚሆን የተደረገው ዳሰሳ በማሳየቱ መሆኑን አስታውቋል ክልል በተለይም በሰሜን ጎንደር በሰሜን ና ደቡብ ሸዋ ዞን ና በኦሮሚያ ልዩ ዞን ከምግብ እጥረት ጋር በተያዘ ሊኖሩ የሚችሉ ተረጆችን ለመለየት ና ተደራሽ ለማድረግ ያለመ በበጎ አድራጎት ድርጅቶች የዳሳ ጥናት መደረጉን ማስተባበሪያው አስታውቋል የፌዴራል መንግስት 17ሺ ለሚሆኑ በሰሜን ወሎ ለሚገኙ ና 35ሺ ለሚሆኑ በደቡብ ወሎ ለሚገኙ ተፈናቃዮች አፋጣኝ የምግብ እርዳታ ማደሉን አመላክቷል የፌዴራል መንግስቱ የምግብ እርዳታ ጥረት በሚያጋጥምበት ወቅት ለመሸፈን ጥረት እያደረገ መሆኑን የጠቆመው የመንግስታቱ ድርጅት ማስተባበሪያ ቢሮ በትግራይ ክልል በ2ራት ወረዳዎች ለሚገኙ 361 ተጎጂ ተፈናቃዮች የምግብ እርዳታ ማቅረቡን አስታውቋል በጉራጌ ዞን ወልቂጤ ከተማ የተቋቋመው ጊዜያዊ ኮማንድ ፖስት የሰዓት ገደብ ማሻሻያ አደረገ በጉራጌ ዞን ወልቂጤ ከተማ የተቋቋመ ጊዜያዊ ኮማንድ ፖስት የሰዓት ገደብ ማሻሻያ ማድረጉን የጊዜያዊ ኮማንድ ፖስቱ አስታውቋል ጊዜያዊ ኮማንድ ፖስቱ በወልቂጤ ከተማ አስተዳደር ና በአካባቢው አሁናዊ የጸጥታ ሁኔታ አንጻራዊ መሻሻል እየመጣ በመሆኑ ህብረተሰቡ ማህበራዊ ና ኢኮኖሚያዊ እንቅስቃሴዎችን በተሻለ መልኩ ማከናወን እንዲችል የሰው የባጃጅ ና ሆቴሎች ስራሳት ማሻሻያ ማድረግ አስፈላጊ ሆኖ ተገኝተዋል ሲል ገልጿል በዚህም መሰረት ከዛሬ ጥቅምት 21 2016 ዓ ም ጀምሮ መንቀሳቀስ የሚቻለው ከጠዋቱ 12 ሰዓት እስከ ምሽት አንድ ሰዓት መሆኑን ኮማንድ ፖስቱ አስታውቋል ከዚህ ውጭ የተለየ እንቅስቃሴ በሚያደርግ ማንኛውም አካል ላይ ኮማንድ ፖስቱ በሚወስደው ህጋዊ እርምጃ ኃላፊነቱን የማይወስድ መሆኑን ማሳወቁን ከወልቂጤ ከተማ መንግስት ኮሚኒኬሽን ጽፈት ቤት የፌስቡክ ገጽ ያገኘነው መረጃ ያመለክታል በአሁኑ ሰዓት በከተማ አገልግሎት ሰጭ ተቋማትን ጨምሮ ተሽከ ተሽከርካሪዎች ምንቅስቃሴ መጀመራቸውን የከተማዋ ነዋሪዎች ለአባይ ቴሌቪዥን ተናግረዋል ጥቅምት 13 ተግባራዊ ይደረጋል ተብሎ የነበረው የዲጂታል ነዳጅ ግብይት መቆጣጠሪያ ስርዓት ተራዘመ የዲጂታል ነዳጅ ግብይትን ለመቆጣጠር ያስችላል ተብሎ የታመነበትና አጠቃላይ የነዳጅ እንቅስቃሴዎችን ለመከታተል የሚያስችል ስርዓት ተዘጋጅቶ ከጥቅምት 13 ቀን ጀምሮ በሀገር አቀፍ ደረጃ ተግባራዊ እንደሚደረግ ተገልጾ ነበር ነገር ግን ላልተወሰነ ጊዜ እንዲዘገኝ መደረጉን የነዳጅ ና ኤነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳሃረላ አብዱላሂ አስታውቀዋል አዲሱ የመቆጣጠሪያ ስርዓት ከአምሌ አንድ ቀን 2015 ዓ ም ጀምሮ በአዲስ አበባ በሸገር ከተሞች በሙከራ ደረጃ ተግባራዊ ሲደረግ እየቆየ ሲሆን በሚኒስትሮች ምክር ቤት የማይክሮ ኢኮኖሚ ኮሚቴ አማካኝነት በአገር አቀፍ ደረጃ ተግባራዊ ከመደረጉ አስቀድሞ የአዲስ አበባና የሸገር ከተሞች አተገባበር ሊገመገም ይገባል በመባሉ እንዲዘገይ መደረጉን ገልጸዋል ይህ የነዳጅ አቅርቦት ሰንሰለት አስተዳደር ስርዓት የነዳጅ ማዳያዎችን ነዳጅ አቅራቢዎችንና ባለስልጣኑን በአንድ ላይ የሚያስተሳስር በመሆኑ ሁሉንም ግብይቶች ሙሉ ለሙሉ ለመቆጣጠር እንደሚያስችል ተናግረዋል አዲሱ ስርዓት ተግባራዊ ሲደረግ በነዳጅ ማዲያ ውስጥ የሚደረጉ ህገወጥ ሽያጮችን እንዲሁም በዋጋቸው ጭማሪ የሚደረጉ የችርቻሮ ሽያጮችን ሊያስቀር እንደሚችልም ታምኖበታል የፋኖ ታጣቂ ቡድን በውስን አካባቢዎች እየተሽለከለከ ወደ ተራ የሽፍትነትና ውንብድና እንቅስቃሴ ውስጥ ገብቷል ሲሉ አቶ ተመስገን ጥሩነ ተናገሩ የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ ዋና ሰብሳቢና የብሔራዊ መረጃና ደህንነት አገልግሎት ጄኔራል ዳይሬክተር አቶ ተመስገን ነህ ህዝብ በብዛት በሚሰበሰብባቸውና ብሔራዊ ሁነቶችን ተገን በማድረግ ጸረ ሰላም ያሏቸው ኃይሎች ለመፈጸም ያሴሩት የሽብር እቅድ ቢሮቸው ማክሸፍ መቻሉን አስታውቋል አቶ ተመስገን አክለውም በአማራና በኦሮሚያ ክልሎች ታጥቀው የሚንቀሳቀሱ ያሏቸው ቡድኖች ሁከት ለመፍጠር ጥረቶችን እያደረጉ ነው ሲሉም ከሰዋል ተጨማሪ ያለን በኢትዮጵያ ውስጥ ያለው የጸጥታ ችግር ተባብሶ መቀጠሉ እንደ ስጋት ይነሳል በተለይም በኦሮሚያና ና በአማራ ክልል ያለው በትጥቅ የታገዘ ግጭት ለተለያዩ የሰብአዊ ና ቁሳዊ ውድመት ምክንያት ሆኗል እንቅስቃሴው አሁንም መቀጠሉ በበርካቶች ዘንድ እንደ ስጋት የሚታይ ሲሆን መንግስት ለችግሮች ዘላቂ መፍትሄ እንዲሰጥር እየቀረበም ይገኛል ከግጭቱ ጋር በተያያዘ የእገታ ተግባራትን ጨምሮ ሌሎች ህገወጥ እንቅስቃሴ ተጠናክሮ የቀጠሉ ሲሆን የአስቸኳይ ጊዜ ጠቅላይ መምሪያ እዝ ጸረ ሰላም ኃይሎች ለመፈጸም ያስሩትን የሽብር እቅድ ማክሸፍ መቻሉን ገልጿል በቅርበው የተከበሩ ሃይማኖታዊ ና ባህላዊ እንዲሁም ብሔራዊ እሁነቶችን ተገንብ በማድረግ ጻረ ሰላም ኃይሎች ለፈጸም ያሰሩት ነው የሽብረ ቀር ማክሸፍ መቻሉ ያስቸው ከግዚያዊ ጣቅላይ መምሪያዝ ዋና ሰብሳቢና የብሔራዊ መረጃና ድህነት አገልግሎት በተካታይ የተከበሩ ሃይማኖታዊና ባህላዊ ክብረ በዓላት እንዲሁም ብሔራዊ እሁነቶችን በሰላም እንዲጠናቀቁ ከጸጥታ አካላት ጋር በቀንጅት የላቅ አስተዋጽኦ ላበረከቱት ያገልግሉት መስሪያ ቤቱ የተለያዩ ክፍሎች የምስጋናናው ቀና ፕሮግራም ባካሄደበት መድረክ ንግግር ያደረጉት የተቋሙ የተቋሙና ያስቸው ከግዚያዊ ጣቅላይ መምሪያዝ ዋና አቶ ተመስገን ጥሩ ነው የተካሄዱ ሁኔታዎች ለማድረግ ሰላምና ቀፍ ጸረ ሰላም ቡድኖች የተቀናጀ ርብር ማድረጋቸውን አንስተዋል የእነዚህን ቡድኖች ሴራ ለማክሸፍ የብሔራዊ መረጃና ደህንነት አገልግሎት አመራሮችና አባላት ከመንግስት የጸጥታ ኃይሎች ጋር በየጊዜ የሚመጡ መረጃዎችን በማቀናጀትን በመተንተን መረጃዎች ጥቅም ላይ እንዲውሉ የማድረግ ስራ ማከናወንም አቶ ተመስገን ተናግረዋል ሀላፊው አክሎም የጸጥታ ችግር ባለባቸው ኦሮሚያ አማራ ክልል የሚንቀሳቀሱ ቡድኖችን ተጠያቂ አድርገዋል ቡድኖቹ የሚያደርጉት እንቅስቃሴ ተጠናክሮ መቀጠሉን ከየ አካባቢዎች የሚወጡ መረጃዎች ጠቁማሉ አቶ ተመስገን በአማራ ክል በፋኖስም የሚነግደው ጽንፈኛ ሲሉ የጠሩት ቡድን እንዲሁም በኦሮሚያ ክልል ደግሞ የሸኔ ሽብር ቡድን በተጋጋሚ ሃይማኖት ና ባህላዊ ክብረ በዓላት እንዲሁም ብሔራዊ ሁነቶችን ለመበጥበጥና ሁከት ለመፍጠር ጥረቶች እያደረጉ ነው ሲሉም ከሰዋል በአማራ ክልል የሚንቀሳቀሰው ጽንፈኛ ሲሉ የጠሩት ኃይል በቅድሚያ ክልሉን ከዛም የፌዴራል ስርዓቱን ለማፍረስ ያቀርና ያለ ሀይል መሆኑ የተናገሩት አቶ ተመስገን ለዚህም ሰነድ አዘጋጅቶና የሐሰት ፕሮፓጋንዳ ስልት ነድፎ ከተሞችን የምቆጣጠርና ሰላምን የማደፍረስ ልፍ ሲልም የኢትዮጵያን ህልውን አደጋ ላይ ለመጣል እየተንቀሳቀስ ያለ ቡድን ነው ብለዋል ሆኖም ከህዝቡ ጋር በተሰሩ ስራዎች በአጠረ ጊዜ በክልሉ የነበረውን የሰላም መደፍረስ ከፍተኛ አመሻሻል እየታየበት መሆኑን ተናግረዋል የኮማንድ ፖስቱ አዛዥ ይህን ይበሉ እንጂ አሁንም በተለይም ከጎጃም ና ከሰሜን ሸዋ ዞን የሚወጡ መረጃዎች ግጭቶች በአካባቢው ተጠናክሮ መቀጠሉን ይገልጻሉ ታጣቂዎቹ በተለይም በበርካታ የገጠር ቀበሌዎች ና ተቋጥሮ እንደሚገኙ ለአባይ ቴሌቪዥን የሚደርሱት መረጃዎች ቢጠቁም አቶ ተመስገን ጦርነ ግን የጥፋት ኃይሉ በክልሉ ውስን ቀበሌዎችና ና ላይ እየተሹ ለከለከ ወደ ተራይ ሽፍትነትና የደፈጣ ጥቃት የመሰንዘር ተራውን ብድና ውስጥ ገብቷል ሲሉ ታጣቂ ቡድኑ አለው ስላሉ አቅም አስረድተዋል የኢራኑ አያቶላ አረብ ሀገራት ምግብና ነዳጅ ለእስራኤል እንዳይልኩ አሳሰቡ የኢራን ሃይማኖታዊ መሪ አያቶላ አሊ ሀሚኒ እስራኤል በጋዛ የምታደርገው ድብደባ እስኪ ቆም ድረስ የአረብ ሀገራት ምርቶቻቸውን ከመላክ መቆጠብ አለባቸው ብለዋል እስራኤል በበኩሏ ጦርነቱ ከተቀሰቀሰው ወዲህ 11 ዒላማዎችን መፈጸሟን አስታውቃለች የጦርነቱን መባብ ተከትሎ በጋዛ ስርጥ የኢንተርኔትና የስልክ አገልግሎቶች መቋረጣቸውን የጋዛ የቴሌኮሚኒኬሽን አገልግሎት አቅራቢ ተቋም አስታውቋል በሌላ በኩል ግብጽ ከድንበሯ 10 ኪሎ ሜትር ርቀት ላይ ጊዜያዊ ሆስፒታል መገንባቷ ተዘግቧል ተጨማሪያለን የኢራኑ ሃይማኖታዊ መሪ አያቶላ አሊ ሀሚኒ ሙስሊም ሀገራት ነዳጅና ምግብ ለእስራኤል ከመላክ እንዲቆጠቡ ጥሪ አቅርበዋል ተጽዕኖ ፈጣሪው ሃይማኖታዊ መሪ እስራኤል በጋዛ የምታደርገው ድብደባ እስኪቆም ድረስ ሀገራቱ ምርቶቻቸውን ከመላክ መቆጠብ አለባቸው ብለዋል በጋዛ ያለው ድብደባ በአስቸኳይ መቆም አለበት ለጽዮናዊ አምባገነን መንግስት ምግብና ነዳጅ የሚወስደው መንገድ መዘጋት አለበት ማለታቸውን የኢራን ብሔራዊ ቴሌቪዥን ጣቢያ ዘግቧል ድንገተኛ ያ ጥቃትን ተከትሎ እስራኤል በኢራን የሚደገፈውና ጋዛን የሚያስተዳድረውን ቡድር ከምድረ ገጽ አጠፋለሁ ብላ ከተነሳሽ በኋላ ጠንካራ ክንዷን በጋዛ እያሳረፈች ትገኛለች የእስራኤልና ሐማስ ጦርነት ከተቀሰቀሰ ወዲህ እስራኤል 11ሺ ኢላማዎችን መምታቷን አስታውቃለች ከእስራኤል በስተ ደቡብ አቅጣጫ በመቶዎች ኪሎ ሜትሮች ርቀት ላይ የሚገኘው የየመኑ የሁቲ አማጽያን ቡድን ትላንት እስራኤልን ሶስት ጊዜ በሚሳኤልና በሰው አልባ አውሮፕላኖች ማጥቃቱን ገልጾ ጥቃቱ እንደሚቀጥልም ማስታውቆ ነበር የእስራኤል ጦር በበኩሉ በአካባቢው ያለውን የመከላከል ጥረት ለማጠናከር የሚሳኤል መርከቦቹን ትላንት ወደ ቀይ ባህር ማሰማራቱን አስታውቋል ከእስራኤሏ ኢላት ከተማ በስተደቡብ በሚገኘው ቀይ ባህር ላይ የተሰነዘረውን የአየር ጥቃት በሚገባ ማክሸፉን ጦሩ ዛሬ ማለዳ አስታውቋል በሌላ በኩል የእስራኤል ጦር ሰራዊት ጋዛ ውስጥ የእግረኛ ሰራዊት ዘመቻ ማካሄድ ከጀመረ በኋላ 11 ወታደሮች እንደተገደሉበት ገልጿል ይህንንም ተከትሎ ጠቅላይ ሚኒስትር ቤንያም ኔታንያሁ ማክሰኞ ለት ጋዛ በውስጥ በተደረገ ውጊያ አንድ ወታደሮቻቸው መሞታቸው ከተረጋገጠ በኋላ በሰጡት አስተያየት ወታደሮቹ በፍትሃዊ ጦርነት ውስጥ መሞታቸውን ገልጸዋል ቤንያሚን ኔታንያሁ አስቸጋሪ ጦርነት ውስጥ ረጅም ጦርነት ይሆናል ጠቃሚ ስኬቶች አስመዝግበናል ነገር ግን አሳዛኝ ኪሳራዎችም ገጥመውናል በማለት በወታደሮቹ ላይ ስለደረሰው ጉዳት ተናግረዋል እናውቃለን ሁሉም ወታደሮቻችን በጣም ጠቃሚዎቻችን ናቸው የቤተሰብ አባላት መላው የእስራኤል ህዝብ ከናንተ ጋር ነው በዚህ ታላቅ የሐዘን ወቅት ሁላችንም ከእናንተ ጋር ነን ብለዋል ለሀገራችን ሲሉ ወታደሮቻችን በፍትሐዊ ጦርነት ወድቀዋል ለእናንተ ለእስራኤል ዜጎች ቃል የሚገባላችሁ ተልኮውን በድል እስክንወጣ ድረስ እንቀጥላለን እስክናሸንፍ ድረስ እንቀጥላለን ሲሉ ተናግረዋል ይህ በእንዲህ እንዳለ በግብፅ ጊዜያዊ ሆስፒታል መቋቋሙን ተከትሎ ቁስለኞችና የውጭ ዜጎች ጋዛ ሊለቁ ነው ተ ተከፍሏል ከአካባቢው ባለስልጣናት ለመረዳት እንደተቻለው 88 የሚሆኑ በጽኑ የተጎዱ ሰዎች ወደ ግብጽ እንዲገቡ ተፈቅዶላቸዋል ሮይተርስ የዜና ውኪል ከእስራኤልና ከሐማስ ጋር ግንኙነታን እያስጠበቀችው ኳታር ጉዳት የደረሰባቸው ሰዎች ከጋዛ ወጥተው ህክምና እንዲያገኙ ያስቻለው ስምምነት እንዲደረስ ማሸማገሏ ተሰምቷል በሌላ በኩል ጋዛ ሰርጥ የኢንተርኔትና የስልክ ኔትወርኮች መቋረጣቸውን የጋዛ ትልቁ የቴሌኮሚኒኬሽን አገልግሎት አቅራቢ ፖልቴል አስታውቋል በዚህም ባለፈው አንድ ሳምንት ለሁለተኛ ጊዜ አገልግሎት ተቋርጧል የዓለም አቀፍ የበይነመረብ መቆጣጠሪያው ኔት ብሎግስ በዋናው አገልግሎት አቅራቢ ፖልቴል ላይ ከፍተኛ ጉዳት በመድረሱ ጋዛ አዲስ የኢንተርኔት አገልግሎት መቋረጥ ውስጥ ነች ሲል አረጋግጧል አብዛኞቹ የጋዛ ነዋሪዎች ሙሉ ለሙሉ የቴሌኮሚኒኬሽን መቋረጥ ያጋጥማቸዋል ሲል ላይ አስፍሯል። በሐማስ የሚመራው የጋዛ የጤና ሚኒስቴር ከመስከረም መጨረሻ ጀምሮ እስካሁን ድረስ ባለው ጊዜ 8796 ሰዎች መገደላቸውን አስታውቋል እስካሁን ጋዛ ውስጥ ከተገደሉ ሰዎች መካከልም 3648 የሚሆኑት ህጻናት መሆናቸውን የጤና ሚኒስቴሩ አስታውቋል የእስራኤል ባሃማስ ድንገተኛ ጥቃት ተፈጽሞባት ከ1400 በላይ ሰዎች ከተገደሉባትና ከ220 የሚበልጡ ታግተው ወደ ጋዛ ከተወሰዱ በኋላ ነው ጥቃት ማካሄድ የጀመረችው ሳይቋረጥ ለሳምንታት በጋዛ ላይ የአየር ድብደባ ስትፈጽም የነበረችው እስራኤል ባለፉት ቀናት እግረኛ ሰራዊቷን ወደ ጋዛ አሰማርታለች የኦርቶዶክስ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአባይ ዜና መረጃችን ነው አሁን ደግሞ ሁለተኛው ምዕራፍ አጫጭር መረጃዎች የሚቀርቡበት ሳይለርስናል በድጋሚ አብራችሁን ቆዩ ለውጭ ዜጎች ፓስፖርት በመስጠትና ዜጎችን በህገወጥ መንገድ ከሀገር በማስወጣት ወንጀል የተጠረጠሩ 28 ግለሰቦች በድጋሚ ፍርድ ቤት ቀረቡ ከደላላ ጋር በመመሳጠርና ገንዘብ በመቀበል ለውጭ ሀገር ዜጎች ፓስፖርት በመስጠት ዜጎችን በህገወጥ መንገድ ከሀገር በማስወጣት ወንጀል የተጠረጠሩ 28 ግለሰቦች ለሁለተኛ ጊዜ ፍርድ ቤት ቀርበዋል ተጠርጣሪዎቹ የቀድሞ የኢትዮጵያ ኢሚግሬሽንና ዜግነት ጉዳይ አገልግሎት ምክትል ዋና ዳይሬክተር አቶ ታምሩ ገንበታ ምክትል ዳይሬክተር ቴዎድሮስ ቦጋለን ጨምሮ 28 ግለሰቦች ሲሆኑ ከእነዚህ መካከል አራቱ ሴቶች ናቸው ከዚህ በፊት በተሰጠው የ14 ቀን የምርመራ ጊዜ ውስጥ የ16 ሰው ምስክር ቃል መቀበሉን የገለጸው መርማሪ ፖሊስ የ27 ተጠርጣሪዎችን ቃል መቀበሉን ና ስምንት ባንኮችን ለተለያዩ መንግስታዊ ተቋማት ማስረጃ እንዲሰጠው መጠየቁን አብራርቶ ቀሪ ስራዎች ለማጠናቀቅ ተጨማሪ 14 ቀን እንዲሰጠው ጠይቋል የተጠርጣሪ ጠበቆች በበኩላቸው በደንበኞቻቸው ላይ ፖሊስ ያቀረበው የተጨማሪ ጊዜ ቀጠሮ ምክንያቶች ተጠርጣሪዎችን አስሮ ለማቆየት የሚያስችል አይደለም በማለት ተከራክረዋል አንደኛው ተጠርጣሪ በህገወጥ መንገድ የሰዎች ዝውውር የውጭ ሀገር ዜጎች ለቪዛ የሚከፍሉትን ገንዘብ ለግል በመጠቀም በመንግስት ለስራ ወደ ውጭ ከሚላኩ ሰዎች ጋር ፍቃድ የሌላቸውን ሰዎች ወደ ውጭ በመላክ መጠርጠራቸውን አስታውቆ ክርክር መደረጉ ተመላክቷል አጠቃላይ የግራ ቀን ክርክሩን የተከታ ተለው ጊዜ ቀጠሮ ችሎቹ የፖሊስ የምዝገባ ጊዜንና ክርክሩን መርምሮ ተገቢ ትእዛዝ ለመስጠት በይደር ለነገ ከሳት ቀጥሯል በትምህርት ስርዓት ውስጥ ያሉ ችግሮችን በግልጽ ተነጋግሮ በጋራ መፍታት ይገባል ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለመምራን ማህበር አባላት በሶማሌ ክልል ጅጅጋ ከተማ ተገኝተው ባስተላለፉት መልእክት በትምህርት ስርዓት ውስጥ ያሉ ችግሮች በግልጽ ተነጋግሮ በጋራ መፍታት ይገባል ብለዋል ጥራት ያለው ትምህርት አለማቅረብ የትምህርት አመራሩ የሚመደበው በብቃቱ ሳይሆን ለፖለቲካው ባለው ወገንተኝነት መሆኑ ትምህርቱ በክልላዊነት መታጠሩና አጠቃላይ በሀገር ውስጥ የተፈጠረው የሞራል ውድቀት የትምህርት ስርአቱ ዋነኛ ችግሮች መሆናቸውን አንስተዋል በመሆኑም የትምህርት ስርአቱን በትክክል ለመቀየር የግብረ ገብ ትምህርትን ከታጅ ጀምሮ መስጠት የትምህርት ቤቶችን መሰረተ ልማት ማሻሻል ለትምህርት ቤት ርሳነ መምህራን የተለያየ የስልጠና ፕሮግራም አዘጋጅቶ መስጠት ለመምህራን ስልጠና አምስት ዩኒቨርሲቲዎችን የትምህርት ኮሌጅ እንዲከፍቱ የማድረግ ስራ እየተሰራ መሆኑንም አንስተዋል በሌላ በኩል ትምህርት ሚኒስቴር በ2015 ዓ ም የ12ተኛ ክፍል መልቀቂያ ራዊ ፈተና ወስደው ያለፉ ተማሪዎች ዩኒቨርሲቲ የምደባ ስርዓቱ በተፈጥሮም ሆነ በማህበራዊ ሳይንስ መስኮች አንድ ሺ ከፍተኛ ውጤት ያስመዘገቡ ተማሪዎችን በመጀመሪያ የዩኒቨርሲቲና የትምህርት መስክ ምርጫቸውን ምደባ የሚካሄድ ይሆናል ተብሏል በምደባው ወቅት የጤና ችግር ኖሮባቸው ትክክለኛ የህክምና ማስረጃ ላላቸው ተማሪዎች ምደባው በተለየ መልኩ ሊታይ እንደሚችል ና የአካል ችግር ላለባቸው ተማሪዎችም ፍላጎታቸውንና ለምደባ መስፈርቶቻቸውን ከግምት ውስጥ በማስገባት የሚሰራ እንደሆነም ተገልጿል የምስራቅ ቦረና ዞን መዋቅር ውዝግብ በሁሉ አቀፍ ምክክር እንዲፈታ አባገዳዎች ጠየቁ በኦሮሚያ ክልል የምስራቅ ቦረና ዞን በአዲስ መልክ መዋቅሩን ተከትሎ የተፈጠረ ውዝግብ ሁሉንም ባሳተፈ የምክክር መድረክ በሰከነ አካሄድ እንዲፈታ የቦረናና ና አባገዳዎች ጠይቀዋል የኦሮሚያ ክልል ምክር ቤት ጨፍ ኦሮሚያ አዲስ የከተማ አስተዳደሮችንና አንድ ተጨማሪ የዞን መዋቅር አደረጃጀትን ያስተዋውቀው ባለፈው አመት የካቲት 2015 ዓ ም በአካሄደው መደበኛ ስብሰባ ነበር በዚህም የምስራቅ ቦረና ዞን ከቦረና ዞን ሶስት ወረዳዎችን ከምስራቅ ባሌ ሁለት ወረዳዎችን ከጉጂ ዞን ደግሞ ሶስት ወረዳዎችን ከአንድ የከተማ አስተዳደር ጋር በማጣመር ሀ አንደኛው የክልሉ ዞን ሆኖ እንዲዋቀር መወሰኑ ይታወሳል በተለይም ከነገላይ ቦረና በቅርብ ርቀት የምትገኘው ጎሮዶሎ ወረዳ ተፈጥሮ በነበረ ግጭት የጤናና የትምህርት ተቋማትን ጨምሮ የተለያዩ አገልግሎት ሰጭ ተቋማት አገልግሎት መስጠት ማቆማቸው ተዘግቦ ነበር የቦረናና የጉጂ አባገዳዎችን በአካባቢው ያለው ውጥረት ሁሉንም ባሳተፈ የምክክር መድረክ በሰከነ አካሄድ እንዲፈታ ጠይቀዋል የጉጂ አባገዳ ጁሎ መንዶ የአስተዳደር መዋቅር መዘርጋት የመንግስት ስራ በመሆኑ ለግጭት መንስ እንዳይሆን አቤቱት አቅርበው እንደነበር ተናግረዋል የቦረና አባገዳ ኩሩ ጃርሶ በበኩላቸው የምስራቅ ቦረና ዞን መዋቅር ሲነሳ ለቆየው ጥያቄ ምላሽ የሰጠ ቢሆንም ውሳኔውን ተከትሎ የተከሰቱ አለመግባባቶች በምክክር መፈታት እንዳለባቸው አሳስበዋል የአውሮፓ ህብረት ለእንግሊዘኛ ቋንቋ ተናጋሪዎች የአደራል ስትል ፈረንሳይ ክስ አቀረበች ፕሬዚዳንት ኢማኑኤል ማክሮን እንዳሉት የአውሮፓ ህብረት ከተቀመጠለት ህግና የሀገራት ስምምነት ውጭ እየሰራ ነው ብለዋል በኡሩስላ ቮንደርሊን የሚመራው የአውሮፓ ህብረት ለእንግሊዘኛ ተናጋሪዎች የአደላል የሚል ክስ የቀረበበት ሲሆን በተለይም በሰራተኛ ቅጠር ዙሪያ ፈረንሳይኛ ተናጋሪዎች እየተገፉ ነው ተብሏል እንደ ዴይሊ ሜል ዘገባ ከሆነ የአውሮፓ ህብረት ለሁሉም የህብረቱ የስራ ቋንቋ ተናጋሪዎች ከአድሎ የጸዳ አገልግሎት ለመስጠት ይጣለ በትን ሀላፊነት ጥሷል በተለይም በህብረቱ ስር ያሉ የጠፈር ሳይንስ መከላከያና ኢኮኖሚክስ የኃላፊነት ቦታዎች በእንግሊዝኛ ተናጋሪዎች የበላይነት መያዙን ፈረንሳይ ገልጻለች የህብረቱን ኢፍታዊ አካሄድን ለመግታት በማለምም ፈረንሳይ በህብረቱ ከፍተኛ ፍርድ ቤት ክስ መስርታለች ተብሏል እንደ ፕሬዚዳንት ማክሮን ገለጻ የጽሁፍ ፈተናዎቹ በእንግሊዝኛ ቋንቋ ብቻ እንዲሰጡ ማድረግ ከግሰቶች መካከል አንዱ ሲሆን ይህም የህብረተሰቡን መተዳደሪያ ደንብ እንደሚጥስ ተገልጿል ከፈረንሳይ ባለፈ ጣሊያንም ተቃውሟዋን በህብረቱ ላይ ካሰሙ ሀገራት ሀገራት መካከል አንዷ ስትሆን ለፈረንሳይ ድጋፏን አሳይታለች ተብሏል በአውሮፓ ህብረት የፈረንሳይ ቋንቋ አለመፈለግ ስሜት ለፓሪስ ተጽዕኖ ፈጣሪነት መቀነስ ጋር እየተያዘ ሲሆን ፕሬዚዳንት ማክሮን እየተታችበትም ይገኛል ከአባይ ቴሌቪዥን እየተላለፈላቸው የሚገኘው የምሽቱ አባይ ዜና መረጃችን አሁንም እንደቀጠለ ነው ተመልካቾቻችን አሁን ደግሞ የቢዝነስ ና ምጣኔ ሀብት ጉዳዮች የሚቀርቡበት ሳለ ደርሰናል መረጃዎቹን ረዴት ታደሰ ታቀርብልናለች ተከታተለን እንመለስ አልባሳት አምራቾች ጥራትና ዋጋን በማስተካከል ለሀገር ውስጥ ገበያ ማቅረብ እንዳለባቸው ተገለጸ በኢትዮጵያ የሚገኙ አልባሳትና ጨርቃ ጨርቅ አምራቾች የምርቶቻቸውን ጥራትና ዋጋ አቅርቦት አስተካክለው ለሀገር ውስጥ ገበያ ማቅረብ እንዳለባቸው ተገልጾ በርካታ የገበያ እድሎችን በመፍጠር ረገድ ግንባር ቀደሙ የሆነው ዘጠነኛው የአፍሪካ ሶርሲንግ ና የፋሽን ሳምንት ከፊታችን ጥቅምት 23 እስከ 26 2016 ድረስ በአዲስ አበባ ስካይላይት ሆቴል እንደሚ ማካሄድ ተገልጿል በፋሽን ሳምንቱ ከጨርቃ አልባሳት ከቆዳ ቴክኖሎጂ ከቤት ማስዋቢያ ዘርፍ ጀምሮ ሻጭ አከፋፋዮች ና ፑቲክ ሱቅ ና የሆቴል ቱሪዝም ኢንዱስትሪ ጨምሮ በርካታ ባለድርሻ አካላት እንደሚሳተፉበት አስታውቀዋል በተጨማሪም ከ በላይ ሀገራት ከሚወክሉ ከ 3 መቶ በላይ ላኪዎች የሚሳተፉበት ይህ መድረክ ምርቶችንና ፈጠራዎችን ከ ሺህ በላይ ለሚሆኑ የንግድና የኢንዱስትሪ ጥሬ እቃ አቅራቢ ባለሙያዎች እንዲሁም ለአለም አቀፉ ታ ለታዳሚዎች ለማሳየት ሁነኛ መድረክ እንደሆነ ተመላክቷል ከ 5 በላይ ሀገራት የሚሳተፉበት ይህ የፋሽን ሳምንት በርካታ ትይስት ያስተናግዳል ተብሎ የሚጠበቅ ሲሆን እንደ የአፍሪካ ነጻ ቀጠናዊ ንግድ ዘላቂ ምርት ሰው ሰራሽ ረውበት በፋሽን ኢንዱስትሪ ውስጥ ያላቸውን ሚና እና መሰል ወሳኝ የኢንዱስትሪ ርሶች እንደሚሳተፉበት ተናግረዋል የማህበሩ ፕሬዝዳንት አቶ ጎሹ እንደገለጹት በርካታ ሀገሮች በጨርቃ አልባሳት ምርቶች ማደጋቸውንና እንደ እነዚህ አይነት ትዕይንት ቶች እንደነዚህ አይነት እይንቶኝ ኮንፈረንሱ ላይ ለኢትዮጵያ ትልቅ ጥቅም እንዳላቸው ተናግረዋል የሀገር ውስጥ አምራቾች በዚህ ትዕይንት ላይ በሚደረጉ ድርድር እና የገበያ ትስስር እንደሚጠቀሙ ተናግረዋል የድሬዳዋ ነጻ የንግድ ቀጠና ሁለት ቢሊዮን ብር ገቢ ማስገኘቱ ተገለጸ የድሬዳ ነጻ የንግድ ቀጠና ወደ ስራ ከገባ ጀምሮ ከኢንዱስትሪ እና ከተተኪ ምርቶች ሁለት ቢሊዮን ብር ገቢ ማስገኘቱ የገለጹ ሲሆን ከ2000 በላይ ለሚሆኑ ዜጎች የስራ እድል መፍጠሩን ተገልጿል የድሬዳዋ ነጻ የንግድ ቀጠና ከባለ ድርሻ አካላት ጋር የውይይት መድረክ ያካሄደ ሲሆን በመድረኩ የኢንዱስትሪ ፓርክ ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ እንደገለጹት የድሬዳዋ ነጻ የንግድ ቀጠና ለአምራቾች እና ለኢንዱስትሪዎች አመርቺ ተደርጎ የተሰራ ነው የንግድ ቀጠናውን ስራ ከጀመረበት ጊዜ አንስቶ ከኢንዱስትሪ ና ከተተኪ ምርቶች ሁለትነጥብ ሁለት ቢሊዮን ብር ገቢ አስገኝቷል ወደፊት በሙሉ አቅቡ ወደ ስራ ሲገባ ለኢኮኖሚ እድገት ትልቅ ሚና ይኖረዋል ነጻ ግድ ቀጠና ውጤታማ እንደሆነ የተለያዩ ሀገራት ተመክሮ በማየት ወደ ስራ ተገብቷል ተወዳዳሪ የሚያደርጉ አሰራሮች ተዘርግተዋል የዋጋ ግሽፈትን በመቀነስ የኢንዱስትሪ ግብአትን በማሻሻል ለሀገራዊ እድገ ከፍተኛ ሚና እንደሚጫወቅ ገልጸዋል መንግስት ኢንዱስትሪዎች ለሀገርና ለውጭ ሀገራት ባለሀብቶች ምቹ ለማድረግ የፖሊሲ ማሻሻያ ሲያደርግ ቆይቷል ያሉት አቶ አክሊሉ የኢንዱስትሪ ፓርኮችን መሰረተ ልማቶችን በማሻሻል ኢኮኖሚን ለማሳደግ እየተሰራ ነው ብለዋል በውይይቱ ላይ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ የድሬዳዋ ከተማ ከንቲባ አቶ ከድር ጀዋር የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር አባ አደምን ጨምሮ የመንግስት የስራ ኃላፊዎች ተገኝተዋል ወቅታዊ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ኒውስ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ የዕለቱን አዳዲስ ጉዳዮች ያስቃኝንበት የምሽቱ የዜና ቦቻችን ይህን ይመስል ነበር አብራችን ስለነበራችሁ ደግሞ ያመሰገንን በያላችሁበት መልካም ምሽቱ ይምንላችሁ